በሁለተኛው ሳምንት ደግሞ ምን አለን? ይሄ ትልቁ እግዚአብሔር አምልኮን የሚወድ እግዚአብሔር ባምልኮ እንድናመልከው የፈጠረን እግዚአብሔር እንጆይ የሚያደርገው ይህ እግዚአብሔር ማንኛውንም ስጦታ አይቀበልም፣ መርጦ ነው የሚቀበለው ብለን ሚልኪያስ ላይ ሄደን አባት ከሞኩ መፈራቴ የት ነው፣ አምላክ ከሞኩ መወደዴ የት ነው የሚለውን እያየን እግዚአብሔር በጣም እየተናገረን ነበረ። እና አንድ ለራሴ የቀረልኝ ነገር ምንድን ነው? እግዚአብሔር በሌለበት ቦታ እንዳናመልክ በጥንቃቄ መመላለስን፣ እግዚአብሔር በሌለበት ህይወታችንን እንዳንመራ፣ እግዚአብሔር በሌለበት አገልግሎትን እንዳናደርግ እያልኩ ለራሴ የቀረልኝ ነገር ነው። እግዚአብሔር አብሮ ነው የሚናገረኝ። አሜን። እኔም እየተማርኩ ነው። በሶስተኛው ሳምንት ደግሞ ከአንደበት የሆነ ሁለት አይነት አምልኮ አላለን። አንደኛው ከአፍ የሆነ ልብን ያላጠቃለለ ነገር ግን በአፍ ብቻ የሆነ የማስመሰል አይነት አምልኮ አለ። ሁለተኛው ደግሞ በእውነትና በመንፈስ አብ ሊሰግዱለት የሚፈልጉት እነዚህን አይነት ነው የሚለውን በእውነትና በመንፈስ ስለማምለክ የሚለን ነገር አየን። ስንጨርስ ታስታውሱ እንደሆነ ጌታ ኢየሱስ ለዛች ለሰማሪያ ሴት ያለውን ነገር ብለን ጨረስን። ምን አለን? እናንተ ለማታውቁ ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነው እና ለምናውቀው እንሰግዳለን የሚል ሀሳብ ላይ ነው ያቀረብነው። አሜን። ዛሬ ደግሞ እግዚአብሔርን አውቆ ስለማምለክ ወይም እግዚአብሔርን አውቆ ስለመከተል በሚል ሀሳብ ነው የምንመለከተው። የአምልኳችን መጠን እግዚአብሔርን ያወቅነውን ያህል ነው። እግዚአብሔርን በአእምሯችን የሳልነውን እግዚአብሔር በመንፈስ ቅዱስ ማንነቱን የገለጸልንን ያህል አምልኳችን ይጨምራል። አምልኳችን ከፍ እያለ ይሄዳል። ስለ ማወቅ ስንነጋገር ደግሞ ስለ አንድ ሰው ማወቅ እና አንድን ሰው ማወቅ በጣም የተለያየ ነገር ነው። እግዚአብሔርን ማወቅ፣ ስለ እግዚአብሔር ማወቅ ሁለት ኮምፕሊትሊ የተለያዩ ነገሮች ናቸው። ሰሞኑን በነበረ የሮያል ወዲንግ ሁላችንም አይናችንን አፈጠን የሁሉን የፕሪንስ ሄደሪን ሰርግስ እንመለከት ነበር። ብዙ ሰው ሲያይ ነበር አይደለም? እነዚህ ሰዎች ዓለም ሁሉ እያየ ሁላችንም የምናውቃቸው ያለ አንዳንዶቹ አብረው ቡና የጠጡ ሻይ የጠጣ ሁሉ ነው የሚመስለው የአንዳንዱ ሰው ንግግር። ሄደሪ እንደዚህ አድርጎ ሚስቱ እንደዚህ አድርጋ ኩዊኗ እንደዚህ አድርጋ እያለን እናያለን። ነገር ግን እነዚህ ሰዎች የሚያስገርማችሁ በዛ አዳራሽ ውስጥ የተጠራው 600 ሰው ብቻ ነው። እናቃቸዋለን፣ ያውቁናል፣ ቤተሰብ ናቸው፣ ጓደኛ ናቸው ብሎ የጠሩት 600 ሰው ነው አዳራሽ ውስጥ የነበረው። የዓለም ሕዝብ ግን የምናውቀው ያህል ስለ እነሱ ስለምናውቅ እነሱ የምናውቃቸው ያህል ሰዓቱ ቁጭ ብሎ ብዙ ያየ ሕዝብ አለ። ስለ ሄለሪ ማወቅና ስለ ሄለሪን ማወቅ የተለያየ ነገር ልክ እንደሆነ እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ በጣም የተለያዩ ነገሮች ናቸው። አንዳንድ ጊዜ እግዚአብሔር በሚነገርበት ቦታ ስላደግን፣ እግዚአብሔር በሚነገርበት ቦታ ቤተክርስቲያን ስለመጣን፣ ወይ ደግሞ ጥቅሶቹን አውቀን ስለሸመደድን እግዚአብሔርን የምናውቅ ይመስለናል። ስለ እግዚአብሔር ማወቅ እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። ስለ እግዚአብሔር ዓለምም ታውቃለች፣ ስለ እግዚአብሔር ሰይጣንም ያውቃል። ስለ እግዚአብሔር ኮምፕሊትሊ እግዚአብሔርን ጠርተውት የማያውቁ ሰዎችም ያውቃሉ። እግዚአብሔርን የሚያውቁ ግን አይናቸው የበራላቸው ናቸው። አሜን። እግዚአብሔርን የምናውቀው ግን በመንፈስ ቅዱስ ውስጣችን የልቦን አይናችን ሲበሩ ብቻ ነው። እግዚአብሔርን እናውቃለን ወይንስ ስለ እግዚአብሔር እናውቃለን በሚል ነው የምንመለከተው። ሆሴዕን ሄዳችሁ ስትመለከቱ እንግዲህ እየተማረን ስለሆነ አንድ የቤት ስራ በእግዚአብሔር ፍቅር ልሰጣችሁ የምፈልገው ነገር ምንድን ነው? የሆሴዕ መጽሐፍ በጣም የሚገርም የእግዚአብሔር የሚደንቅ ፍቅር የተገለጸበት ነው። እኔ አሁን ግማሽ ላይ ወገቡ ላይ ነው የጀመርኩት። በሚቀጥለው ሳምንት ግን የእግዚአብሔር ጥልቅ ፍቅርን ስለማወቅ በሚለው እዚህ ወገቡ ጋር የጀመርነውን እራስ አውጥተን እግር አውጥተንለት ታሪኩን ስለምናጠቃልለው ብትችሉ 14 ቻፕተር ነው ያለው። ነገ ቅዳሜ ጊዜ ካላችሁ ቁጭ ብላችሁ ቡናችሁን ይዛችሁ ከአንድ እስከ 14 አንብቡት ብትችሉ። ታሪኩ ይያዝላችኋል። የሚገርም የእግዚአብሔር አስደናቂ ፍቅር። አንዳንድ ጊዜ ትንቢቶችን እንፈራቸዋለን አይደል? እነ ሕዝቅኤልን፣ እነ ሆሴዕን፣ እነ ሚልክያስን። እግዚአብሔር ግን ከዘመናት በፊት የነበረ ሀሳቡ ቃሉ ሬሌቨንት ነው፣ ለዘመናት የሚሆን ነው። አሜን። ለእስራኤል የተናገረው ታሪክ የእኛ ታሪክ ነው። ለእስራኤል ይናገር ይደስጸው የነበረው ዛሬ እኛ የምናልፍበት ነገር ስለሆነ በዛ ትልቅ ሚስጥርን እግዚአብሔር ያስተምረናል ብዬ አስባለሁ።
አንይ እንዳልኩት ግን እንዳልኳችሁ ከወደቡ ነው የሚጀምረው። ቁጥር 4 ላይ የእግዚአብሔር ቃል ለነዚህ ህዝቦች ሄደና ምን አላቸው? እናንተ የእስራኤል ልጆች ሆይ እውነትና ምህረት ወይም ፍቅር እግዚአብሔርንም አለማወቅ በምድር ስላለ ከምድር ካሉ ሰዎች ጋር እግዚአብሔር ክርክር አለው ይላል እግዚአብሔር ቃል። ምን ስለሌለ? ምህረት ስለሌለ። ምን ስለሌለ? እውነት ስለሌለ። ምን ስለሌለ? ፍቅር ስለሌለ። ምን ስለሌለ? እግዚአብሔርን ማወቅ ስለሌለ በምድር ከሚኖሩ ሰዎች ጋር እግዚአብሔር ክርክር አለው ይላል። እንዳልኳችሁ በሚቀጥለው ነው ጻፈም መጽሐፉን እናጠናው። ያንን ፓርት ተዋዋለው ለሚቀጥለው ሳምንት። ነገር ግን እነዚህ ሰዎች የእስራኤል ህዝብ በሆሴዕ ዘመን የነበራቸው ችግር ደግሞ ምንድነው? የባረካቸውን ያበለጸጋቸውን ብዙ ነገር ያደረገላቸውን እግዚአብሔርን ትተው ባኦል የሚባልን አምላክ የሚያመልኩበት ዘመን ነበር። ባኦል ደግሞ ምን አይነት ነው ብላችሁ ብትጠይቁኝ የብልጽግና አምላክ ተብሎ ነበር የሚታወቀው። የፈርቲሊቲ አምላክ፣ ዝናብን የሚያዘንብልን ብልጽግናን የሚሰጠን እሱ ነው። የስሙ ትርጉሙ ራሱ የፈርቲሊቲ ጋድ ብለው ነበር የሚያመልኩት። የባረካቸው በምድረ በዳ ያጸናቸውን እግዚአብሔርን ትተው ባኦልን የሚያመልኩበት እግዚአብሔርን ከማወቅ ይልቅ ባኦል አምላክ ነው ብለው ያሰቡበት ዘመን ነበረ። እግዚአብሔር ይመጣና በነብዩ አማካኝነት ባይዘበል የብሉይ ኪዳን ነብዮች የሚሰጣቸው የነበረ ከባድ መልእክት ነበር ይዘው ሸክምን ይዘው ነበር የሚንቀሳቀሱት። እንደነሱ ዘመን ቢሆን ነብይነትን ፈርተን ምንሮጥበት ነው የሚሆነው። አንዳንዱ ታሪኩን ስታዩት እግዚአብሔር የግሳጼን ከባድ የሆነ የሚቆርጥን የሚነቅልን መልእክት ነበር የሚሰጣቸው። በታማኝነት ግን ሄደው ሰው ቢሰማም ባይሰማም አንዳንዶቹ መልእክት ተናግረው ለነፍሳቸው ሮጦ የሚያመልጡበት ጊዜ ነበር። ምክንያቱም የሚናገሩት ቃል ኃይለኛ ስለሆነ፣ የሚናገሩት ቃል ሰዎችን ከእግዚአብሔር ጋር ቀጥታ የሚያገናኝ ቢሰሙም ባይሰሙም ደስ ቢላቸው ባይላቸው ሄደው ተናግረው ነበር የሚመጡት። ሆሴዕ የተሰጠው ስራ ትልቅ ስራ ነበረ። የማያውቀውን እግዚአብሔርን አይኑና ከእግዚአብሔር ላይ አይኑን አንስቶ ወደ ባኦል ያረገውን ህዝብ ወደ እግዚአብሔር አይኑን መመለስ ነበረ። አይ ቲንክ እግዚአብሔር ሰሞኑን ያንን ያረገ ይመስለኛል ሳስበው። አሜን። አይናችንን ከእግዚአብሔር ላይ አንስተን ስለነበር ደጋግሞ የሚመጣው ሐሳብ ምንድነው? እውነተኛ ፎስ የሚመጣው የሰው ሁሉ አይን ወደ እግዚአብሔር ሲሆን ነው። እውነተኛ ለውጥ በከተማችን ቢሆን አይኖቻችን በእግዚአብሔር ላይ ሲሆኑ ነው። አሜን። የምናመልካቸው የተቀያየጠ ነገር ነበረ። የባዓል አምልኮ ይደረጋል እዚህ ጋር፣ ከዛ ደግሞ ከጎን እግዚአብሔር ሊመለክ ነበረ። የተምታታ ኮንፊውዥን የነበረበት ዘመን ነበር። እንዴት አወቅሽ በሉኝ። 4:5 ላይ ሄዳችሁ ስትመለከቱ ሆሴዕ ምን ይላችኋል? በቀን ትሰናከላላችሁ፣ ነቢያቶቻችሁ ይሰናከላሉ ይላል። አዲሱ ትርጉም እንዲሁም ምን ይለዋል? ቀንና ሌሊት እናንተ ትደናበራላችሁ፣ ነቢያቶቻችሁም ይደናበራሉ። እንዲህ ይሄን ቃል እግዚአብሔር መጽሐፍ ቅዱስ ውስጥ አለ እንዴ ያልኩት ነው። ያለማወቅ በመንታታት በተመታታ ነገር ነው የሚንቀሳቀሱ የነበረው። ለምን ቢባል አለ ህዝቤ እውቀትን ከማጣት የተነሳ ጠፍቷል፣ እውቀትን ደግሞ ንቃችኋል። እግዚአብሔር ዛሬ ወደ ቃሉ ይመልሰን ነው። አሜን። ሁሉ ነገር ዘራተን ወደ እግዚአብሔር ቃል ወደ እውነቱ እንመለስ ነው። ህዝቤ እውቀትን ከማጣት የተነሳ ኮንፊውዥን ውስጥ ገብቷል። ህዝቤ እውቀትን ከማጣት የተነሳ የኔን ነገር ትቶ የራሱን ነገር እያደረገ ነው። ስለዚህ ምን አላቸው? 6:3 ላይ ወጥቶ እንወቅ እናውቀውም ዘንድ እግዚአብሔርን እንመለስ። እግዚአብሔር ባለመጠጋታቸው ምክንያት ያመጣባቸው ብዙ አይነት ቅጣት ነበር። ኔክስት ዊክ እና ያለ እሱ። ነገር ግን የሰበረን እግዚአብሔር ነው፣ የቀጣን እግዚአብሔር ነው። ወደ እግዚአብሔር እንመለስ፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። አሜን። ለመከተል ያህል እግዚአብሔርን መከተል ማቆም አለበት። እንደው በስሜም ለስሜም እግዚአብሔርን መከተል ማቆም አለበት ነው የሚላቸው። እግዚአብሔርን አውቃችሁ እየተጋችሁ አምልኩት የሚል ሀሳብ ነው ዛሬ የምናየው። 6:6 ላይ ደግሞ ምን ይላል? ከመስዋዕት ይልቅ ምህረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እሻለሁ። ከአምልኳችን በፊት እግዚአብሔርን ማወቅ።
አንዳንዴ እኮ ምናልባት ያነሰ ነገር ለእግዚአብሔር የምንሰጠው ትልቅነቱ ስላልገባ አይኖቻችን ስላልተከፈቱና ታላቅ መሆኑ ስላልገባን ይሆናል። ከመሰዋታችሁ በፊት እኔን ማወቃችሁን እሻለሁ ነው የሚለው እግዚአብሔር። ያወቅነውን ያህል አምልኳችንን እናቀብለታለን። በማወቅና ባለማወቅ መካከል ደግሞ የጨለማና የብርሃን ያህል ነው ያለው ልዩነት። አለማወቅ ማወቅ፣ ኖሌጅ ኢግኖራንስ። በግሪክ ሀገር እውቀትን በጣም በማስፋፋት የታወቀ ፕሌቶ የሚባል አንድ ፈላስፋ በጣም የሚደንቅ ምሳሌን ተናገረ እና ልል የፈለግኩትን ነገር በጣም ይነግርልኛል፣ ይገልጽልኛል። ይሄ ሰው በእውቀትና ባለማወቅ፣ እኛ ግን የምናወራው እሱ በምድራዊ እውቀት ነው ምሳሌውን ያስቀመጠው። ግን እግዚአብሔርን በማወቅና ባለማወቅ፣ እግዚአብሔርን አሳንሶ በማየትና በማተለቅ ውስጥ ያለውን ልዩነት ያሳየኛል። ምን ብሎ ተናገረ? ከመወለዳቸው ጀምሮ በዋሻ ውስጥ የሚኖሩ ሶስት እስረኞች ነበሩ አለ። እነዚህ እስረኞች ዘመናቸውን በሙሉ የሚያውቁት እጃቸው ላይ ሰንሰለት አለ፣ እግራቸው ላይ ሰንሰለት አለ፣ ጭንቅላታቸው ላይ ሰንሰለት አለ። ዞር ብለው እንኳን ወደ ግራና ወደ ቀኝ እንዳያዩ የሚያዩት በአንድ ቦታ ብቻ፣ አንዱን ግድግዳ ብቻ እንዲያዩ ተደርገው ዘመናቸውን ሁሉ የታሰሩ ሰዎች ነበሩ አለ። እነዚህ የታሰሩ ሰዎች ታዲያ ከጀርባቸው የሆነ እሳት አለ፣ ምሳሌ የሰጠ ነው። እሳት አለና ሻማ ስታበሩ እሳት ስታደርጉ ጥላ ይመጣል አይደለ? በግድግዳቸው ላይ ከላይ የሚሄዱ ውጪ ህይወትን እንጆይ እያደረጉ ብርሃንን እንጆይ እያደረጉ ያሉ ሰዎች፣ የሚመላለሱ ሰዎች ጥላቸው ፕሮጀክት ያደርግና ግድግዳው ላይ ያዩታል። እነዚህ ሰዎች ለእነዚህ ሰዎች ሪያሊቲ እዛች ዋሻ ውስጥ ያለች ነገር ብቻ ናት፣ ሌላ ነገር የለም። እንዲሁም ከሪያሊቲነቱ የተነሳ የሚያዩትን የጥላ አይነት ስም እየሰጡ ይነጋገሩባቸው ነበር። ይህ ሰውዬ እኮ፣ ያ ሰውዬ እኮ፣ ይህንን ኦብጀክት እያሉ ለእነሱ ባይኖራቸው የተሳለ እውነት ያ ብቻ ነበረ። ነገር ግን አንድ ቀን እንደምንም ከዛ ውስጥ አንደኛው እስረኛ አምልጦ ወጣና ሲመጣ ይላል ለካ የፀሐይ ብርሃን የሚባል ነገር አለ፣ አይኑን ያጨናብሰዋል ማየት እስከማይችል ድረስ ይሆናል። ዛፍ የሚባል ነገር አለ፣ ሰማይ የሚባል ነገር አለ፣ ውሃ የሚባል ነገር አለ። እድሜውን በሙሉ በዛ ጨለማ የኖረ ሰው ነው። አስቡት፣ ሲመጣ ያጋጠመው ነገር እሱ ሪያሊቲ ብሎ ከሳለው ነገር በጣም የተለየ ሆነበትና እየቆየ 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 ሲመጣ አይኑ እየተላመደ አዲሱ ሪያሊቲውን እየለመደው መጣ። ከዛ ምን ያደርጋል ይሄ ሰው? ይህንን እውነትማ ሂጄ እዛ ከመወለዳቸው ጀምሮ በጨለማ ላሉ ሰዎች መናገር አለብኝ ብሎ ወደዛ ይመለሳል። ሲመለስ ግን ያጋጠመው ነገር ሬዚስተንት ነው። ለምን? እነዚህ ሰዎች ዘመናቸው ሁሉ የሚያውቁት ይህ ስለነበረ ከዛ ከተያዙበት ነገር መውጣት ይከብዳቸዋል። የእግዚአብሔር ቃል ሲናገር ምን ያል? እናንተ ግን ከድቅድቅ ጨለማ ወደ ምን? ወደሚደነቅ ብርሃን የጠራችሁን ለማወቅ የርስቱን በገነት ትናገሩ ዘንድ የተመረጠ ትውልድ የንጉሥ ካህናት ናችሁ ብለናል። አሜን። የወጣንበት ጨለማ፣ የወጣንበት ዋሻ፣ የወጣንበት የዓለም ነገር ያንን ዋሻ ነበር የሚመስለው። በሰንሰለት እግሮቻችን ተይዘው የምንሄድ ሪያሊቲያችን በጣም የጠበበ ሰዎች ነበርን። ጌታ ግን ምን አደረገ? ልጁ ላከና ከዛ ከድቅድቅ ጨለማ ወደሚደነቅ ብርሃን ጠራን። ወዲያው ጌታን ስታገኙ ሁሉ ነገር ኤክሳይትመንት እኮ የሚዘል እዚህ ነው። ይሄ ማለት እንዴ ሰላም አለ እንዴ? ዝም ብሎ ማደር አለ እንዴ? በሰላም ምንም ሳይኖር በሰላም መኖር አለ እንዴ? ምንለው እኮ የሚያስደንቀው ብርሃን ውስጥ ስንገባ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣችሁን የርስቱን በጎነት ትናገሩ ዘንድ የተመረጠ ትውልድ የንጉሥ ካህናት ናችሁ ይላል እግዚአብሔር ቃል። ከዛ ጨለማ ዋጋ ከፍሎ አስወጣን። አሜን። ወደሚደነቅ ብርሃን ገብተናል። እግዚአብሔርን እያየን እየተደነቅን ወደምንኖርበት ይወስ። አሜን። ነገር ግን የእግዚአብሔር ቃል ገላትያ 5 ላይ ደግሞ ምን ይላል? በነፃነት ልንኖር ክርስቶስ ነፃ ወጣችሁ ይላል። ብዙ ጊዜ እዛ ጋር ነው የምናቆመው ጥቅሱ። ደግማችሁ ለባርነት ቀንበር አትያዙ ይላል። ከድቅድቅ ጨለማ የወጡ እስራኤሎች፣ ከዛ ከምድረ በዳ የወጡ ከፈርዖን ግዛት የወጡ
ጨለማ ባርነት አግብጣቸው የነበሩ ሰዎች ወደሚደነቅ ብርሃን እግዚአብሔር ወደ ተስፋ ቃሉ ካመጣቸው በኋላ ምን ሲሆኑበት ነው የተቸገረው እግዚአብሔር? ደግመው ለባርነት ቀንበር እየተያዙበት ደግመው ተመልሰው ወደዛ ወደ ባርነቱ እየሄዱበት እነ ግብፅ ያመለኩትን አምላክ ማምለክ እንደ ጎረቤታቸው መሆን ያምራቸዋል። ንጉስ በፊታችን የሚሄድ ንጉስ ስጠን። ከዛ ከጨለማ የወጣው ህዝብ እንደገና ወደ ባርነት ቀንበር እየሄደ ነው የተቸገሩት እነዚህ የተቸገረው እግዚአብሔር። አሁንም ከድቅድቅ ጨለማ የወጣን ሰዎች ብዙ ጊዜ ምን ይሆን ነው ደግመን ለባርነት ቀንበር ስንያዝ ታገኝታላችሁ ራሳችሁን? መልሰን ጥለነው ለመጣነው ነገር ስንገዛ እናገኘዋለን። መልሰን እዛ አያዋጣንም ይሄ ጨለማ ነው ጥለነዋል ብለን ያለው ነገር ሳናቀው እንደገና እየተከተለን እየመጣ እንደገና እየያዘን እየመጣ በዛ በባርነት ቀንበር እየተያዘን እናገኘዋለን። ዛሬ ምንድን ነው መሰላችሁ ያደረገን እግዚአብሔር? ከዛ ልንደግሞ ሊገዛን ካለው ነገር ያላቅቀናል። አሜን። በምንድን ነው የሚያላቅቀን? በቃሉ ጉልበት ወደ እግዚአብሔር በመመለስ ነው የምንላቀቀው። አይኖቻችንን ወደ እግዚአብሔር በማድረግ እንላቀቃለን። ጳውሎስም በሐዋርያት ስራ ላይ ያጋጠመው ልክ እንደዚህ አይነት ነገር ነበረ። ለማያውቁት አምላክ የሚሰግዱ ሰዎችን አገኘ። ለማይታወቅ አምላክ መልእክትን አምልኮን እያደረጋችሁ ነው ሳላችሁ በሁሉ ነገር ሃይማኖተኞች ናችሁ፣ አምላኪዎች ናችሁ። ነገር ግን የምታመልኩት ለማይታወቅ አምላክ ነውና እኔ ግን ልንገራችሁ ይሄ የማይታወቀው አምላክ ማን እንደሆነ ብሎ ይነግራቸዋል። ምንድን ነው ያደረገው? ወደ ቃሉ መለሳቸው። አሜን። እርሱ አለ ዓለምንና በውስጡ ያለውን የፈጠረ የሰማይና የምድር ጌታ ነው ባላቸው። ሰው በሰራው መቅደስ ውስጥ ደግሞ አይኖርም፣ በእናንተ አይገለገልም። እሱ ታላቅ ነው። እዚህ ጋር የሆነ ነገር ሰርታችሁ በወርቅና በብር ለብጣችሁ የምታመልኩት አይነት አምላክ አይደለም። የያዕቆብ ድል ፈንታ እንደዚህ አይደለም። እርሱ ሰው በሰራው መቅደስ ውስጥ አይቀመጥም አላቸው። ይሄንን እያንዳንዱን ሄላችሁ ብትመለከቱት የቃል ሬፈረንስ አለው። ያሁን ጊዜ የለኝም እያንዳንዱን እያመጣው ጳውሎስ መልሶ ወደ እግዚአብሔር ቃል ነበር የመለሳቸው። ሰዎችን የፈጠረው ደግሞ ለዓላማው እንዲያመልኩት ነው። እየመረመሩ እንዲያገኙት ሰዎችን በምድር አስቀምጧል። እግዚአብሔርን መፈለግ በሰዎች ውስጥ አስቀምጧል አላቸው። ይሄም ቃሉ ነው። ደግሞ እየፈለግነው የሆነ መደባበቅን አይጫወትም እግዚአብሔር ከኛ ጋር። ለሚፈልጉት ደግሞ ቅርብ ነው፣ ከሁላችን የራቅ አይደለም ይላል። ቅርብ አምላክ ነው። አንተ የቅርብ አምላክ እንጂ የሩቅ አምላክ አይደለም ይላል እግዚአብሔር ቃል። እግዚአብሔርን ፈልጉት ትጸናላችሁ፣ እግዚአብሔርን ፈልጉት ፊታችሁ አያፍርም ይላል። ለሚፈልጉት የሚገኝ አምላክ ነው። እናንተ አርቃችሁ በሆነ የሚታይ ነገር ፈልጋችሁ ያቆማችሁት አይደለም አምላክ። አምላክ የማይታይ በሰማይ የሚኖር በምድር የሚደነቅ ብርሃን ያለ ሰማይና ምድር ግን የፈጠረ ነው። ይህ ምኑ ነው? ይህ ምንድን ነው? የእግዚአብሔር ቃል። ታዲያ እግዚአብሔር በምን ይታወቃል ካላችሁኝ፣ በመጀመሪያ ዛሬ በጣም አስምሬበት ሊሄድ የምፈልገው ነገር ይሄን ነው። መጀመሪያ እግዚአብሔር በቃሉ ነው የሚታወቀው። አሜን። ቃሉን ያቀለለብንን ነገር እግዚአብሔር እንዲመታው ጸልያለሁ። አሜን። የእግዚአብሔር ቃል የነጠረ ሁለት አፍ ካለው ሰይፍ ይልቅ የተሳለ ጅማትንና ቀልጥምን እስኪለይ ድረስ ምን አለው? ስልጣን አለው ይላል። እግዚአብሔርን በምን ታውቀዋለች ካላችሁ፣ በቃሉ በክርስቶስ በኩል በተገለጸው ቃል ነው። ምንድን ነው የወሰደብን ይህንን የቃል ፍቅር? ምንድን ነው የወሰደብን የምናየው ነገር?
እግዚአብሔር አይኖቻችንን ወደ ቃሉ ይመለስ። እግዚአብሔር በምን ይታወቃል? በቃሉ። አብን አሳየን አሉት። እኔን ያየ አብን አይቷል። እግዚአብሔር አብ የተተረከልን በማን ነው? በቃሉ ውስጥ ክርስቶስ ራሱ። ማንም ቢሆን እግዚአብሔርን ያየው የለም ማለት ዮሐንስ ደግሞ። ነገር ግን በእቅፉ ያለው አንድያ ልጁ እሱ ተረከው። አሜን። ተተርኮልናል ክርስቶስ በማን? በቃሉ በኩል። ይሄ ሳታውቁ የምታመልኩት እግዚአብሔር ቦታ ቦታ በመሄድ አይደለም፣ ቃሉን ይዞ በመደበቅ ነው የሚገኘው። አሜን። በኋላ ተደብቀን አንድ ቃል ደግሞ እራሳችን ያበሰልነውን ቃል አሜን፣ እራሳችን አንዳንድ ጊዜ በምናምነው ሰው በሚያመጣውን ደግሞ ህይወት የለም። የውጭ ምግብ ሁልጊዜ ጤና አይሰጥም ወገኖቼ። ቤት ውስጥ ኩክ የተደረገ ምግብ እኔ ጥሩ እናት ስለሆንኩ ቤቴ ኩክ አድርጌ ነው ለልጆቼ ባለው ጤነኛ እንዲሆኑልኝ። አሜን። የውጭ ምግብ ጤናን አይሰጥም። ኦቢሲቲ የሚመጣው በውጭ ከምንበላው ነገር ነው። ሰው ያበሰለው ነገር ቤታችን አብስለን። አሜን። አንድ ጥቅስ ለምን አትወርም? ጌታ ሆይ እቺን አነባለሁ ዛሬ፣ በዚህ ማንነትን ግለጽልኝ። አሜን። ቲቪዎቹን አጥፍተን ዩቲዩቡንም አጥፍተን ሰው የሚሰብከውን አትስሙ አይደለም፣ እኔ በጣም እሰማለሁ። ነገር ግን አይ ሪላይ ኦን ዘ ወርድ ኦፍ ጋድ፣ ለእኔ በሚመጣው ቃል ላይ ደገፋለሁ። አሜን። ለምን? በቃል ውስጥ ህይወት አግኝቻለሁ። በቃል ውስጥ ህይወቴ ዘመኔ ጸንቷል። ህይወቴን ያጸናው የእግዚአብሔር ቃል ነው። አሜን። የስ ትንቢት ይምጣልን፣ ኮንፈርም ያደርግልን እግዚአብሔር። ነገር ግን በልባችን ያለውን የሰጠንን እግዚአብሔር የሰማነውን አሜን፣ በቃሉ ነው እግዚአብሔር የሚታወቀው። ያለማወቅ ማምለክ፣ የአምልኮ ስልችት፣ ቤተክርስቲያን ውስጥ መጥቶ የመሰላቸት ቁልፉ የት እንዳለ ልንገራችሁ። ቃሉ የሚከፍትልን ሰው የለም። አንከፍተውም። ያሞቃል፣ መደርደሪያችን ላይ ቁጭ ይላል። ግን መክፈት ስጀምር አንዷ ጥቅስ ህይወትን ትሰራለች። አሜን። የተገለጠ ነው ደግሞ። አንዳንድ ሰዎች እግዚአብሔርን ሊያርቁባቸው ሲፈልጉ ይሄ ስፔሻል ሬቨሌሽን ያስፈልገዋል ይላሉ። ኖ ስፔሻል ሬቨሌሽን የለም። ጌታ ኢየሱስ ነው ስፔሻል ሬቨሌሽን። ሁላችንም እኩል ነው የተገለጠው። አሜን። እኩል በመረቀልን በአዲስ እና በህያው መንገድ ያው በስጋ መልኩ ምን ሆኖልና መግባት አክሰሳለን። ሁላችን አክሰሳለኝ፣ እኔ አክሰስ እንዳለኝ እናንተም አክሰሳላችሁ። ለማንም የቀረበ ቅርበት የለውም እግዚአብሔር። እኛ የቀረብነውን ያህል ነው። በኋላ እናገራለን። አክሰሳለን፣ ቃሉ ለሁላችንም ተገልጧል። አሜን። ይመስለኝ ነበር ድሮ ለተወሰኑ ሰዎች ለየት ያለ መገለጥ። ለእኔ ሬቨሌሽን ማለት በአይምሮ የሰማሁት ኢንፎርሜሽን የእግዚአብሔር ቃል ጥቅሱ በመንፈስ ቅዱስ አማካኝነት በርቶ ወደ ልቤ ሲገባና ህይወቴን ሲለውጥ ነው መገለጥ። ሌላ ምንም የለውም። አሜን። እግዚአብሔር ብርሃን ነው ይላል እግዚአብሔር ቃል። ብርሃን ሆኖ አይገርምም? ለእኔ መብራቱ ነው የሚገርም። አሜን። እግዚአብሔር ብርሃን ነው፣ ለእኛም በርራል። ቃሉ ብርሃን ነው። በሱ ውስጥ ጨለማ የለም። ግን ደግሞ የሚደንቀው ለእኛ በርራልን። አሜን። ስለሆነ የከበረ ነገር ስላለን ባለው ስማችን ስለተጠራ አይደለም፣ እንደዚሁ ለኛ በራለን። አሜን። ለእያንዳንዳችን ይብራለን፣ እግዚአብሔር ይብራለን። አሜን። ግን ቃሉን እንግለጠዋ በዛ ነው የሚታወቀው የእግዚአብሔር ማንነቱ። ይሄ እኮ ማን አለው? ስለ እግዚአብሔር ማወቅ እንፈልጋለን አይደለ? እግዚአብሔር ማን ነው የሚለውን ከመጀመሪያ እስከ መጨረሻ ትንቢቱንም እንግለጠው። አይ ነው አንዳንዱ ደረቅ ይላል። ዘሁልቁንም እንግለጠው። የእግዚአብሔር እውነት በዛ አለ። በእያንዳንዱ ክፍል ደግሞ ማን አለ? ጌታ ኢየሱስ አለ። አሜን። ስለ ልጁ ነው የተተረከው። ስለ እግዚአብሔር አብ በቃሉ ውስጥ ተተርኳል። ስለዚህ ወደ ቃሉ እንመለስ። የእግዚአብሔር ቃል ህይወት አለው። የእግዚአብሔር ቃል ህያው ነው። የእግዚአብሔር ቃል ይሰራል። አሜን። You will see ህይወታችሁን ነው የሚለውጠው። ትንሹ አንዱ ቃል ብያችኋለሁ። ሀብት ነው፣ የከበረ ሀብት ነው። አንዳንድ ጊዜ የብልጽግና ነገር እንዲነገርልን እግዚአብሔር በዚህና በዛ ቢለን ብለን ብዙ ነገርን በህይወታችን ስናደርግ እናገኘዋለን አይደለ? ግን አንድ ቃል በጣም የሚገርም ቃል አነበብኩኝና ሀሳባችሁን እንዲበተን አልፈልግም። እኔ አነበዋለሁ። ጌታ ኢየሱስ በማቴዎስ 13 ላይ በጣም የሚደንቅ ነገር ስለ መንግስቱ ሚስጥር በምሳሌ ነገራቸው እና መጨረሻ ላይ ወደ 52ኛው ክፍል ሲደርስ እንዴት ነው አንዳንድ ጊዜ ሰውን ነግራችሁት ሰምተኛል አልሰማኝም እየገባህ ነው የምትሉት ይለው። ልክ እንደዛ ነው ኢየሱስ ያላቸው ጊዜ ኢየሱስን ይህ ሁሉ ገብቷችኋል ወይ? 13:51 ነው ማለት ነው ለምትጽፉ። ይህ ሁሉ ገብቷችኋል ወይ?
የመንግስቱ ሚስጥር የነገርኳችሁ ገብቷችኋል አላችሁ? አሁን ገብቶናል አሉ። እርሱም ስለዚህ የመንግስተ ሰማይ ሚስጥርን የተረዳ ማንኛውም የኦሪት ህግ መምህር ከከበረ ሀብቱ ክምችት አዲሱንና አሮጌውን የሚያወጣ ባለ ንብረትን ይመስላል አላቸው። አሜን። ሰምታችሁኛል? ገብቷችኋል? የኦሪትን መጽሐፍ ታውቃላችሁ አይደል? እናንተ የህግ ሰዎች ናችሁ። አሁን ደግሞ የአዲሱን የመንግስቱን ሚስጥር ጨመርኩላችሁ። ታዲያ እንደናንተ ማን ሀብታም አለ ይላችሁ? አሜን። ከአዲሱ ካሮጌው ነገሮች ሲመጡ የምትመዙት ቢላላችሁ የምትመዙት ብር አላችሁ እኮ ነው የሚለው። አሜን። ባለጸግነት በቃል ውስጥ አለው ወገኖቼ። ባለጸግነትን ፍለጋ አንዳንዴ ሮጠን ሮጠን ባዶ እንቀራለን እኮ። ባለጸግነት በቃል ውስጥ አለ። ከኦሪትም ከአዲሱም ካሮጌው የሚመዝን ባለንብረትን ይመስላል። ስለዚህ እግዚአብሔር ለቃሉ ቫሊው ይክበድ። አሜን። እግዚአብሔር በውስጣችን ቃሉን እንዲያከብደው ያስፈልጋል። እግዚአብሔር በምን ይታወቃል? በቃሉ ይታወቃል። የመቅረባችንና የመራቃችን ጉዳይ እኛ ዋጋ ለመክፈል የፈቀድነውን ያህል ነው እንጂ በጣም ትልቅ ያልናቸው የእግዚአብሔር ሰዎች፣ በጣም ያከበርናቸው ሰዎች ልናከብር ይገባል። ነገር ግን ከነሱ ብቻ የምንጠብቅ ከሆነ ችግር አለ። ትልቅ ያረግናቸው ሰዎች ደግሞ ሚስጥራቸው አንድ ነው። ሚስጥራቸው መጠጋት መፍቀዳቸው ብቻ ነው። ዋጋ መክፈል መፍቀዳቸው ብቻ ነው። ቃሉን መግለጥ፣ ማገላበጥ፣ መብላት መፍቀዳቸው ብቻ ነው። ወገኖቼ አንዳንድ ጊዜ እንዴት ነው እኔ እንደዚህ ነው የሚገባኝ፣ ስቴዲየም ውስጥ ትሄዱና አንዳንዱ ሰው ከኋላ ይቀመጣል። ምናልባት ብዙ ያለ ነገር ነው የሚያዩ። የምትወዱትን ኳስ አሁን ልታዩ ባስኬትቦል ብትሄዱ ከኋላ የተቀመጠ ሰው የጠራ ነገር አያዩም። ብዙ ብዙ ይላል። ሰው ሲያጨበጭብ ነው የሚያጨበጭበው። ማን እንዳገባና እንዳላገባ እንኳን ሊያውቅ አይችልም አንዳንዴ። ነገር ግን ከፊት ደግሞ የተቀመጡት በጣም የሚሆነው የተጫዋቾቹን ኤክስፕሬሽን ያያሉ፣ ድምፃቸውን የሚነጋገሩትን ያያሉ። ካለላቸው ደግሞ ይነኳቸዋል፣ የሚወዷቸውን ተጫዋቾች። ልዩነቱ በእነዚህ ሁለት መካከል ምንድነው ብትሉኝ፣ ከኋላ ያለው ሰውዬ 20 ብር ነው የከፈለው። ከፊት ለፊት ያሉት ደግሞ 400 እና 500 ብር ነው የከፈሉት። That's the only difference. ሁሉም እዛ ቤት ውስጥ አሉ። ሁሉም ጨዋታውን እያዩ ነው። ይሄኛው ግን አጥርቶ ያያል። ይሄኛው ግን ድምፁን ይሰማል። ይሄኛው ግን ከቻለ ይነካዋል። ይሄ ብቻ ነው ልዩነቱ። ከኋላ ያሉ ሰዎች ዋጋ መክፈል ስላልፈቀድ ነው። ከፊት ያሉና ደግሞ የእግዚአብሔርን ሚስጥር አውጥቶ የሚገልጹልን ስለቀረቡ ብቻ ነው። አሜን። ለካ ርቀን ነው ብዥ ያለብን እንጂ እግዚአብሔር ብርሃን ነው። አሜን። ሁላችን የበራ ቀረው። ስትቀርቡት ደግሞ የእግዚአብሔር ደስ የሚለኝ ነገር እየተለቀ የሚ ስትጠሩት እየተለቀ ስትጠሩት እየተለቀ ኢንፊኒት ጋድ ነው። ታውቆ የማያልቅ አምላክ ነው። እኔ ይሄን ሁሉ ዘመኔን ሄጃለሁ። እንግዲህ ስንት እንደቀረኝ አላውቅም። ከዚህ በኋላም አውቄ ልጨርሰው አንችልም። አውቀን አንጨርሰው እግዚአብሔር ናሜ እንጠጋ ውስጥ ሂ ሰርፕራይዝ ዩ። እኔ እግዚአብሔር በእውነት ነው ብላችሁ ሰርፕራይዝ ነው የሚያደርገኝ። በላፌ እንዲህ ነህ እንዴ ነካ አንተ እንደዚህ ነህ እንዴ እያላችሁ ነው የምትደነቁት። ግን ትንሽ ዋጋ ግድ ይላችሁ፣ ትንሽ ዋጋ እንክፈል። እግዚአብሔር በከተማችን ትልቅ ነገር ያደርጋል። ትንሽ ዋጋ እንክፈል ያደርጋል። አምኜዋለሁ። አይ ዶንት ኖ ዘንድሮ የተለየ አይነት ነገር ነው ውስጥ ይገባል። ትልቅ እግዚአብሔር አሜን። ትልቅ ነገር ያደርጋል። ስናይ ወደ ቃሉ ወደ ቃሉ ብዙ ምርኮ እንዳገኘ ሰው በቃል ደስ ያለ ብዙ ምርኮ እንዳገኘ ሰው ምንም ተደርጎልኛል አለ። በቃል ብቻ በእግዚአብሔር ቃል አሜን። በማለዳ ተነሳችሁ አንድ ጥቅስ አንብባችሁ ወደ ስራ ሂዱ። ያንን አሰላስሉት። ቸር ነው ምሕረቱ ለዘላለም። አንድ ቃል አሜን። አንድ ቃል ምንም ሳናደርግ አንዳንድ ጊዜ ብዙ ነገር እንጠብቃለን። ትንሽ እናድርግና እግዚአብሔር ብዙን ያደርጋል። አሜን። እግዚአብሔር በቃሉ ነው የሚታወቀው። አሜን። በቃሉ ክብር ለቃሉ ይሁን። አሜን። እንክፈል። ትንሽ ዋጋ፣ ትንሽ ነው የሚጠብቅብን። እግዚአብሔር ብዙን ያደርጋል። አሜን። የእግዚአብሔር ቃል ጳውሎስ መለሰና ወዴት ወሰዳቸው? ወደ ቃሉ። ሁለተኛው ደግሞ እግዚአብሔር የሚታወቅበትን ቦታ ሆሴዕ 6 ላይ ነው። አሁንም እንደው
ቴዎሎጂያኖች ይቅርታ አድርጉልኝ፣ በትክክል ነገሮች እየተከተልኩ አይደለም ዛሬ። ነገር ግን ሀሳቤን የሚገልጸው ነገር ነው። በሚቀጥለው ፒክቸርን እናየዋለን። አቤ ምን አለ የእግዚአብሔር ቃል? ምን ይላል? አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ በዛም ለልቧ እናገራለሁ የሚል ቃል አለ። ይሄ ዋናው የተነገረው ስለ እግዚአብሔር ፍቅር ነው። እግዚአብሔር እንዴት ቤተክርስቲያንን ህዝቡን አባብሎ ወደ ምድረ በዳ ወስዶ በዛ ወደ ፍቅሩ እንደሚመልሳቸው ነው። ኔክስት ዊክ ትክክለኛውን ኮንቴክስት እናወጣለን። አሁን ግን እኔ ከማስተምረው ነገር ጋር እንዲሄድልኝ ይሄንን ነገር ደግሞ ይቃል በህይወቴ ስፍራ አለው። እግዚአብሔር ሌላ የሚታወቀው የት ነው ብትሉኝ፣ በምድረ በዳ ነው፣ በችግር ቦታ ነው። ነገሮች በህይወታችሁ አጣብቂኝ ውስጥ ሲገቡ እግዚአብሔር ሊገላችሁ ሊያጠፋችሁ አይደለም፣ ማንነቱን ሊያስተምራችሁ ነው። አሜን። ለምንድን ነው በዚህ ውስጥ የማልፈው? እዛ ውስጥ ሆናችሁ አይገባም። አንዳንድ ጊዜ እግዚአብሔር ሆይ አሁን ሳልበዛም እንዴ ለምንድን ነው ይሄ የሚሆነው ብላችሁ የምትጠይቁ ትሆናላችሁ። ግን ስትወጡ ስለ እግዚአብሔር አንድ አዲስ ማንነትን ተምራችሁ ትወጣላችሁ። አሜን። አባብላታለሁ፣ በዛ ለብቻዋ ነው የሚለው። በህብረተሰብ አይደለም፣ ከሰው ጋር አይደለም፣ ከባልና ከሚስት ጋር አይደለም። ነገር ግን ለብቻዋ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ በዛ ላይምሮ አይደለም ልባችን ሲናገረ ነው እግዚአብሔር ለውጥ በህይወታችን ነው። በዛ ለልቧ እኔና እሷ ብቻ እሷ በሚገባት በዛ ቋንቋ እናገራታለሁ አለ። በምድረ በዳ ሄዳችሁ እግዚአብሔርን አውቃችሁ የወጣችሁ ሰዎች ስንት ናችሁ? ከዚህ ጨንቆኛል፣ ጠቦኛል ከዚህ ውስጥ ስትሉ ለካ እግዚአብሔር ታማኝነቱን ሊያሳያችሁ ማሜ። በማጣት ውስጥ ካሌንን ታማኝ ነው ብለን እግዚአብሔር እንዴት እናወራለን? ብቻችንን ሆነን ሰው ሁሉ ትቶን ሄዶ ብቸኝነትን በብቸኝነት ውስጥ እግዚአብሔር አብሮን ሲሆን እግዚአብሔር ለካ የብቸኞች አምላክ ነው ብለን እንናገራለን። አሜን። እግዚአብሔር የሚታወቀው በመከራና በችግር ውስጥ ነው። በመከራ ጸንተን እንድንኖር አይደለም፣ ከምንችለው በላይ እግዚአብሔር አይፈትነንም ይላል እግዚአብሔር ቃል። ነገር ግን በነዛ ፈተናዎች ውስጥ እግዚአብሔርን አጥምተን እንድናየው እንሆናለን። አሜን። እኔ ይሄ በህይወቴ በጣም ቦታ አለው። እዚህ ሀገር ስመጣ በጣም ያንግ ነበርኩ፣ ቲኔጀር ነው እና በዛ በነበርኩበት ዘመን ክርስትና እንዴት ነው ወጣቶች መጥተው ይጠፋሉ፣ እግዚአብሔርን አይከተሉም የሚል ነገር ነበር። ለአዲስ ቋንቋ አዲስ ነኝ፣ ለሀገሩ አዲስ ነኝ፣ ለባህሉ አዲስ ነኝ እና በጣም ፈራሁ። ይገርማቸዋል። የፈራሁት ምን እንደሆነ ታውቃላችሁ? ጌታን መከተል የምችል አልመሰለኝም። እግዚአብሔር ሆይ በዚህ አገር በእንደዚህ አይነት ነገር ውስጥ እንዴት መከተል የምችል አልመሰለኝም እያልኩ ስንመጣኛ ስናደግ ጊዜ ፓር ውስጥ ነው ቸርች ነው ነገራችን ሁሉ በሰው ተከበን ስለነበረ እግዚአብሔርን ምን ያህል እንደምናውቀው እርግጠኞች የነበረን አይመስለኝም። ነገር ግን ምን ይላል? አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ለልቧ በዛ እናገራታለሁ፣ እዛ ብቻዋን ታውቀኛለች። አሜን። ብቻዬን እዛ ነው እንዳውቀው እግዚአብሔር ያደረገው። እና ከፍርሃቴ የተነሳ አሁን እንዳልኳቸው እግዚአብሔር በቃሉ ነው የሚናገረኝ እና ሁለት የሚገርሙ ቃሎችን ሰጠኝ። እነዛ ቃሎች ከቤቴ እስከምወጣ ወደ ትምህርት ቤት እስክሄድ ከግድግዳ ላይ አልወረዱም ነበረ። አንደኛው አህዛብ ለምን አጉረመረሙ? ህዝቡ ለምን ተናገሩ? እኔ ግን ንጉሴ ሾምኩ በተቀደሰው ተራራዬ ላይ የሚል ቃል ነበር። በዛ ሰዓት ትርጉሙ ብዙ ገብቶኝ አይደለም፣ ግን ለህይወቴ መልስ ነበረ። እነዛ የፈለጉትን ያድርጉ፣ ያቺ ምርጫ ግን ያቺ ኃላፊነት ንጉሱ እኔ መሾም ነው። ሁለተኛው ደግሞ ተነሳው እኔም ገና ካንተ ጋር ነኝ የሚል ቃል ነው። መዝሙር 139 ነው ያለው። ሜቢ እናንተ ስላችሁ ምንም ትርጉም ላይሰጣችሁ ይችላል። ለእኔ ግን በነበርኩበት ሰዓት ስነሳ ከእግዚአብሔር ጋር እንዳልሆንኩኝ እየፈራሁ ስለምነሳ እግዚአብሔር በቃ በሚገባኝ በዛ በልጅነት ማንነቴ ተነሳው እኔም ገና ካንተ ጋር ነኝ። ገና ስነቃ ግድግዳዬ ላይ የማየው ያ ጥቅስ ነበረ፣ ተነሳው እኔም ገና ካንተ ጋር ነኝ የሚል ቃል። በዛ ምድረ በዳ ውስጥ ቃሉ አጸናኝ ስለፈራሙን ወደ እሱ ተጠጋው። አሜን። ስትጠጉት የሚያኮራ አምላክ ነው። ስትጠጉት እያወቃችሁት ምትሄድ ነው። አማራጭ ሲጠፋችሁ ወደ እሱ ተጠጉ። አሜን። ብቻዬን ሄድና በዛ ቤት አይቲንክ ለዘመን ለሶስት ዓመት የጸለይኳቸው ጸሎት ናቸው። አንዳንዴ ምንም ባዶ በነበርኩ ጊዜ ደግሞ የሚያኖሩኝ የነበረው በምድረ በዳ እግዚአብሔር ይታወቃል። ግን ፍርሃቴ አሁን ሳስበው ምን እንደሆነ ታውቃላችሁ? እግዚአብሔርን በጣም የማከብረው ለዛ ነው። ስትፈሩ አንዳንድ ጊዜ ልጆቻችሁ ሲፈሩ ምንድን ነው የሚያደርጉት? ከፍርሃታችሁ የተነሳ እጃችሁ ጨምቅ አርጎ ይዟችኋል አይደል? ልብሳችሁ ይጨማድዳለን ብለው አያስቡም። እና የእኔ ማኳኋን ምን ይመስል ነበረ? እግዚአብሔርን እኔ ስለያዝኩት የምጸና መስሎኝ ነበረ።
ለካ የያዘኝ እሱ ነበር። ለካ የያዘኝ እግዚአብሔር የሚመራው እጁ ነበር። ለካ ያዘኝ ይሄው ስንት አመት እንደተቆጠረ ብነግራችሁ ሃሌሉያ 20 አመት ሊሆን ነው አሁን። በዚህ ሁሉ መስማት ነበር እርሱ ምን ያረገ ነበር እንዳውቀው ያረገ ነበር። ብቻሽን ነው ማወቅ ያለብሽ ነው። ከዚህ ጋር ከፓየ ጋር ሲዘምር ሲጸልዩ ሁሉ ጊዜ ከሰው ጋር ስትሆኑ እግዚአብሔርን ምታቆስ ይመስላችኋል። ነገር ግን ወደ ምድረ በዳ ገለል ሲያረጋችሁ ለልባችሁ ሊናገር እናንተና እሱ እንድታውቁት እሱ እንዲያውቃችሁ ነው። አሜን። የያዘን እግዚአብሔር ነው። በምንድን ነው እየሄዳችሁ ያላችሁት ወገኖች? ከባድ ነገር በህይወታችሁ ያለ ሰዎች አላችሁ? እግዚአብሔርን ልታውቁት ነው። ተማመኑ በእግዚአብሔር። አሜን። በዛ ውስጥ ደግሞ አውቄ አዲሱን ማንነትን ተምር ይመጣል በሉት። ዝማሬ ከዛ ይወጣል። አምልኮ ከዛ ይወጣል። አሜን። ሂዱና መዝሙርን እዩት እስቲ። ሳኦል ባሳደደው ጊዜ የማን መዝሙር? የዳዊት መዝሙር። ዝማሬ የሚመጣው ከመከራ ውስጥ ነው። ዝማሬ የሚመጣው ከምድረ በዳ ውስጥ ነው። ሳኦል ልጁ ባሳደደው ጊዜ ዳዊት ባሳደደው ጊዜ የዳዊት መዝሙር፣ በበደለ ጊዜ የዳዊት መዝሙር። ይሄ በመከራና በችግር ውስጥ አልፈን ስንወጣ ምንን ይዘን እንወጣለን? ዘማሪን። ሃሌሉያ። ለእግዚአብሔር የሚቀርብ ዘማሪ፣ ታማኝ የሚል ዘማሪ። ብቸኝነቴን ሰው ባልተረዳኝ ጊዜ የተረዳኸኝ አንተ ዘማሪ ይወጣል። ከየት? ከምድረ በዳ። አሜን። ይህ ሁሉ መዝሙር እኮ የተጻፈልን እነ ዳዊት ስላለፉበት ነገር ነው የጻፉልን። ያሳለፉት ነገር ነው እግዚአብሔር ይሄ ነው ብለው እንዲናገሩ ያደረጋቸው። ያዕቆብም ህዝቡን ቤተሰቡን ሰበሰበና ኑ ወደ ቤቴ ልንሄዳለን፣ ምን አደርጋለሁ አለ። እዛ በመከራ ቀን ለረዳኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሰዊያን አቀርባለሁ። ለማ? በመከራ ጊዜ ለረዳኝ። ለማ? በምድረ በዳ ያለሁኝ ላጸናኝ። ዝማሬ ያላችሁ ወገኖች ዝማሪያችሁ ከየት ነው የመጣው? አንዳንድ ዝማሪ እኔ እግዚአብሔር በጣም በመዝሙር ይናገረኛል ከቃሉ ቀጥሎ እና ሰዎች የሚዘምሯቸው ዝማሪዎች ተኮር ብላችሁ ብታያቸው እውነትም ከህይወታቸው ነው የመጣው። ሊሊ የዘመረችው መዝሙር አትክ የዛሬ 3 ዓመት በሆነ በጣም ከባድ ነገር አልፍ ነበር እና ውስጤ በጣም ይሰራው ነበረ። አይ ሃቭ ኖ አይዲያ በምን አልፋ እንደሆነ ግን ምን አለች? ባይገባኝም እንኳን ቅሉ አንተ መልካም ነህ። የማልፍበት የነበረው ነገር እግዚአብሔርን ኳሽን ላደርግ ሆንኩኝ። ገባችሁ? ለምን እግዚአብሔር ይሄ ለምን ሆነ? ይሄ እኮ መሆን አልነበረበትም እንዳልል እንደዛ እግዚአብሔር ይህንን መዝሙር በውስጤ ላክ። አንዳንዴ ውስጤ መዝሙር ሲገባ ለወራት ልሰማው እችላለሁ። እስኪሉ ድረስ ልጆቼ ቤት ውስጥ በቃ ውስጤ ሰርቶ እስከሚያልፍ ድረስ ባይገባኝም ቅሉ አንተ መልካም ነህ። ልቤ ጨክኗል፣ ያመልክ ወስኗል። እና ካሳለፈችው ነገር አውጭ አይደለም ግን አክርሌት ለምን ሪሌት እንደማድረግ ታውቃላችሁ? ህይወቷን ነው እየዘመረች አለችው። ያሳለፈችበትን ቁስል ነው እየዘመረች ልጠይቀፈል። ለምን አረክ እግዚአብሔር ወይ ይሄ this doesn't make sense ልልስን ባይገባኝም እንኳን ቅሉ ልቤ ጨክኗል አንተ መልካም ነህ። ባይገባኝም አንተ መልካም ነህ። ያንን ነገር እግዚአብሔር በራሱ መንገድ አሳለፈኝ። አሜን። ባይገባንም ቅሉ ባይገባንም የምናልፍበት ነገር እርሱ መልካም ነው። ከዛ ውስጥ የሚመጣ የከበረ ነገር አለ። ምንድነው ጥያቄ? ለምን እግዚአብሔር ሆይ ያላችሁ ነው። ባይገባንም እርሱ መልካም ነው። አሜን። በዘመኔ መልካም ሆኖ አይቼዋለሁኝ። መልካምነቱን እናውጃለን። እግዚአብሔር በቃሉ ይታወቃል። እግዚአብሔርን ማወቅ ደግሞ ለአምልኳችን መጨመር፣ ለዝማሪያችን ጭማሬ፣ ለዝማሪያችን ውበት ማማር መጨመር ነው። አንዳንድ ጊዜ ሰዎች ከሚገባ በላይ ሲሆኑ ስታዩ ተገልጦላቸው ነው። ይብራለን እግዚአብሔር። አሜን። እግዚአብሔር ብርሃን ነው፣ ለእኛም በራለን። ይብራ፣ በውስጣችን ይብራ። አሜን። የእግዚአብሔር ትልቅነት ይብራለን፣ የእግዚአብሔር ጻድቅነት ይብራለን፣ የእግዚአብሔር ቅድስና ይብራለን። ስናውቀው ያንን ስናውቅ አምልኮ እዚህ ጋር ኑና አምልኮ፣ አጨብጭቡ፣ አሸብሽቡ፣ ተነሱ አንባልም። ለምን? ስላወቃችሁት ሰው መናገር ከባድ ነው እንዴ? እኔ ከባሌ ጋር 13 ዓመት ነው ስለ ቴዲ ማውራት ይከብደኛል እንዴ? ለምን? ከቅርበት የተነሳ ነው። ስለቀረባችሁት እግዚአብሔር ማውራት ምንም እኳ አይጨንቃችሁም። አምልኮ ዘማሪም አትጠብቆም። የዛን ጊዜ አንተ እንዲህ ነህ። በዛ ሸለቆ ውስጥ ለካ አብረሄ ነበር፣ በዛኛው ደግሞ አብረሄ ነበር። ነገር ሳይገባቸው የኔ ነገር አንተ ገብቶ ነበረ። የምትረዳኝ አንተ ነህ። አሜን። ምንም ሳይሆነኝ በባዶ ቤትም ፕሮ
ጉባኤ ጋር ከዋንተና በቃ ከእግዚአብሔር ጋር ኮመነጋገር ነው። ቅርበታችን የምንለውን እንዳናጣ ያደርገናል። ስንቀርበው የሚባል አይጠፋም። ስለ እግዚአብሔር ወንቷል የሚባል አሜን። ሊስማማችሁ እግዚአብሔር መታከሩበት የምንለው አለን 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 አሜን። የምንሰጠው የምንጨምረው ለምን ሆኖ አይተነዋል። በቃሉ ታምነው አግኝተነዋል። ሳይታመኑ እሱ ታምኖ አግኝተነዋል። እግዚአብሔርን ማወቅ ይጨምርልናል። ዋጋ ደግሞ እንክፈል። ትንሽ ዋጋ ብዙውን ማንነቱን ይገልጽልናል። ቃሉን እንወቀው። ምድረ በዳን አንጥላው። ብቻችንን መሆን አንጥላ። ኢትስ ናይስ እንደዚህ ሰው ሰብሰብ ብሎ ማየት ደስ የሚል ነገር ነው፣ በህብረት የምናደርገው ነገር። ነገር ግን በጓዳችን ደግሞ አሜን። ብቻችንን ስንሆን የሰው ስብከትን ብቻ አይደለም፣ ለራሳችን አንድ ቃልን አንብበን። ስለዚህ ሰሞኑን ሆሴዕ ልታጠኑ ነው፣ ልናጠና ነው። አሜን። አንብበን እስቲ ምንድን ነው የሚለው ይሄ ቃል እንበልና እንየው። በፍጹም የማጠብቁት ነገር ነው። አንዳንድ የእግዚአብሔር ቃል የሚለው ግን እያንዳንዱ ህይወታችንን ይሰራል። አሜን። የቃሉን መውደድ እግዚአብሔር በቤተ ክርስቲያን ይመለስ። ረሃብን አደርጋለሁኝ አለ እግዚአብሔር ነቢያት ላይ እንደሆነ አላስታውስም። ረሃብን አደርጋለሁ ግን የእንጀራና የዳቦ የውሃ አይደለም አለ። ጥማት የእግዚአብሔርን ቃል የመጠማት አሜን። እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ እግዚአብሔርን መፈለግ በቃሉ ውስጥ እንዲመለስ በቤተ ክርስቲያን ያስፈልጋል። የዛኔ አምልኮ ይጨምራል፣ አምልኮ ይበዛል። እግዚአብሔርን ማወቅ፣ እግዚአብሔርን መፍራት ይበዛል። አሜን። እግዚአብሔር እንወቅ እናውቀው ዘንድ እግዚአብሔርን እንከተለው። እንወቅ እናውቀውም ዘንድ እግዚአብሔርን እናውቀው ዘንድ ዋጋ እንክፈል። እንወቅ እናውቀውም ዘንድ ደግሞ እንትጋ። አሜን። በትጋታችን መጠን ነው እግዚአብሔር ራሱን የሚገልጸው። በተጋን መጠን ነው እያወቅ ነው የምንሄደው። የሚበላ ነገር ይመጣል። በማወቅ እግዚአብሔርን እንገል። ልጆኛ የሰማሁት አንድ መዝሙር የታምራት ኃይል መዝሙር ምንላ እግዚአብሔር ጌታ ወይም በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በማወቅ አሳድገኝ። ቅጠሌን አይተው የተደነቁ ፍሬ ፍለጋ ቤቴ ሲመጡ በጣፋጭ ዜማ የጠራኋቸው ያለ ህልውሃ እንዳሸናቸው ዘመረ። ጌታ ሆይ በቀኑ መጨረሻ ለትውልድ መፈወሻ፣ ለትውልድ መፈወሻ እንሆን መሆን እንፈልጋለን። እግዚአብሔርን በማወቅ እንኖር። አሜን። ለትውልድ መፈወሻ የማናውቀውን እግዚአብሔር በተን እንዲህ ነው እግዚአብሔር ማለት አንችልም። ያወቅነውን ነው ልንሰብከው ምንችለው። አሜን። እግዚአብሔር እሱ በማወቅ ያሳድገን። ሰዎች ወደ ቤተ ክርስቲያን መጥተው የሚበላ ነገር አይጡ። አሜን። ቅጠላችንን አይተው ከውጭ ሳይሆን የሚያምር ደስ የሚል ነገር አለ ነው። እዚህ ቦታ ፍቅር ያለ ይመስላል፣ እዚህ ቦታ መጽናናት ያለ ይመስላል ብለው መጥተው የሚበላ አይጡ። አሜን። መጽናናትን ያገኙ ሰዎች ፍቅርን ያገኙ ከኛ እግዚአብሔርን መፍራት እግዚአብሔርን መውደድ ያገኙ። አሜን። በቀኑ መጨረሻ ለትውልድ መፈወሻ ያድርገን እግዚአብሔር እያንዳንዳችንን። አሜን። እንወቀው እንወቀው። ሆሴዕ 2:19 አንብቤ ነው የምጨርሰው። ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምህረትና በርኅራኄ አጭሻለሁ። ለእኔ እንድትሆኚ በመታመን አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ። በሚቀጥለው ሳምንት የእግዚአብሔርን የፍቅሩን መጠን ይሄ ምን ያህል ደሞዶ ይከነማጀል የእግዚአብሔር ስለ ፍቅሩ ማውራት። አሜን። ስለ ፍቅሩ ማውራት ማይወድ ማናለ። ግን እግዚአብሔር የሚገርመውን አስደናቂውን ፍቅር ይገልጽልናል። ያ ፍቅር ሲገባ ደግሞ የአምልኳችን ነገር ኮምፕሊትሊ ነው የሚለወጠው። አሜን። ፍቅር ነው እግዚአብሔር። ለዘላለም ለእኔ እንድትሆኝ አጭሻለሁ፣ በጽድቅና በፍርድ በምህረትና በርኅራኄ አጭሻለሁ። ለእኔም እንድትሆኝ በመታመን አጭሻለሁ፣ አንቺ እግዚአብሔርን ታውቂያለሽ። አሜን። እስቲ ተነስተን ቅድም ልኳንሶብኛል። አሁን እግዚአብሔርን በደንብ ለምናመልከው። አሜን።